ድርጅት አቋቋሙ 5433 የሚባላል ቻሪቲ ያቋቋመ መልቀም ነው ገንዘብ ወልቃይት እኮ ባለም ላይ ማአት ነው ሚሊየነር ናቸው ቆይ አገባቸው ስለ ወልቃይት ሲያወሩ ሰምተታካለ እንደውም ትግሬ እንድትነካባቸው አይፈልጉም ስለዚህ ስለ ወልቃይት ይጨነቅ ነው ምን ስለ ጎጃም ጎጃም ተጨነቅ ስለ ሽዋሽዋ ተጨነቅ እንደዚህ አድርገ በኋላ ብንተባበር ይሻላል እንጂ እኛ ነን ስለ ወሎ እየተጨነቅን ያለ ነው ለምዶታል ሞቱን ተለማምዶታል ሞት ለነሱ ምንም ማለት አይደለም መረዳውን 1000 ሰው በጎናቸው ሲገደል ይያዩ ያደጉ ናቸው 501 thank you charity ማለት ትክክል ንገረው ለዚህ ዶማ አስፋው ለጎጃም ዶማው ጎጃም ይነግራሉ ለዶማው ጎንደር ጎንደር ዝም ብለ ስለ ወልቃይ ተጨነቃል እነሱ እኮ ሽጣውሃል እነሱ እኮ ከትግሬ ጋር ተዳቅለው አይ ዘዶን ከረባውታ ኮረል ደምቀ እኮ እስካሁን ትግሬ ያሰፈረ ነው አንድ ጎንደር እኮ አላሰፈረ መሬቱ ላይ እና ጅሎች ነን አማራ ማለት ጅል ይሆን ፓሲቮች ነን ስም ብለን እኮ ነው የምንጨነቀው ወልቃይቴው ሳይጨነቅ ስለ ወልቃይትኛ እንዴት እንጨነቅለታለን መጨነቅ የለብን ብቻህን የማይሆን ነገር ነው ወልቃይቴው ለወልቃይት ካልተጨነቀ ሌላው አማራ ስለ ወልቃይት መጨነቅ ለምን ይገባል ምንም አያስፈልግም እኮ ወልቃይት 2 ሚሊዮን አማራ እኮ ገበርን እኮ ከዚህ በኋላ ትግራይ ወጣም ነው ያለን ትግሬ ነው ያሰፈረ ያለ ከዚህ በኋላ ሙልጭ አርገው ተታክሶ ቢወስዱስኛ ምን አገባል ይታኮስ ከፈለገ ደምቀ ዘውዱ ይታኮስ ትግሬን ያሰፈረው ትግራይ ወጣም ያለ ክፍታት ምናምን አንተ ክፍት ምትል እየነገርኩ ነው ሀቅ ስለነገርኩ ነው ደነዝ የምትለይ ሰውዬ ደነዙ አንተ ነህ አንተ ቆሻሻ ስለ ወልቃይት አንጨነቅምኝ ቆሻሻ ትግሬን ፈልጋ ያለን እነዚያ ጋር ተዋልደ ተሳራስካውን እየተሳራርክ ያለው አማራን ጠልተው እኮ ነው ትግርኛ ደመርከው አማራን ጠልተው እኮ ነው አብረ ከትግሬ ጋር እየተዋጋ የመጣው ኮረል ደምቀ የምትባል እስካሁን እኮ አፉ ሁሉ ገመር ነው ስላልፈለከው ስትዋጋን አልነበረም እንዴ ዊ ዶንት ኬር ኮንፊውዥን ምናምን የሚባል ነገር የለም ስለ ወልቃይት መጨነቅ የለብም ነው የምልህ ወልቃይት የሚመለሰው አማራ ወይ ስልጣን ሲይዝ ወይ ደግሞ ያለው መንግስት ይሁንታ ሲሰጥ ነው ብያለሁ ያ ነው የሆነው ዶማማ አማራ 2 ሚሊዮን አማራ አለቀ ስለ ወልቃይት ብሎ የማይመለከተውን መሬት ካለቀ በኋላ አማራ ትግራይ ወጣም ነው ያለ ማን ትግራይ ኮሮል ደምቀ ሆን ብለው ነበር እነሱ ያሞገሱ ጀግና ያስመሰሉ እየተኮሱ አማራ እንዲቀበሉ ያደረጉ ለአሁን ሪፈረንደም ነበር ዱ ዩ አንደርስታንድ ጎንደሬ ጎንደሬ ተበንጃ ከመሸከሙች አንደርስታንድ ምታረገኝ አይመስልኝ ብዙ ጭንቅላታቸው ቂጥ የሆነ ሰዎች አላችሁ እዚህ ውስጥ ዱ ዩ አንደርስታንድ ዋት አም ሴይንግ ምን እንደምን አንደርስታንድ ታረጋላችሁ እዚህ ሀገር ያደጋችሁ ወልቃይትስ ቢሎንግስ ቱ አማራ በርት ወልቃይትስ ኢቭን ዘ ዶንት ኬር አባውት ወልቃይት ዱ ዩ አንደርስታንድ እዚህ ወልቶ ወለዳችሁ ወልቃይቶች አንዳንድ ሰዎች ስለምትኖሩ ወልቃይት ኬር ካላረገ እኛ ምንድነው ኬር የምናረገው ስለ ወልቃይት የወሎ ሶሎ እልቂት እኮ ምንም ወሎ ራሱ ምንም ያለው ነገር የለም ወሎ የሞተብን ምን ሰፈሰፈው ወሎ ለየው እነሱ ደግሞ እንደውም ወሎ አትበ ወሎ በለን ነው ቤት አማራ አልከን ሰደብከን ነው አየው እሱ ስለ ወሎ ስምና ምናምን አመጣ ወሎ ብለው አዋረድን ይያለ እኔን ይከራከራል እኔ ደግሞ ለወሎ እልቂት ጸጉሬ ሸበታል አልኳችሁ እኮ ስለዚህ ወሎየው የተጨነቀው ለስሙ ነው ወሎይን አትንኩብን ይያለ እንጂ ስለሞቱ አይጨነቅም ስለዚህ ወሎየው ለወሎየው ሞት ካልተጨነቀ ገዱ አንዳርጋቸው እኔ ምን አጨነነቀ እኔ እኮ ጎጃም ያደኩ ሰው ነኝ ወልቃይትን አራርሰው የጎጃም ሰው አንድ ሰው እኮ ሄደው እኮ እንደውም ሊያመርቱ ዞር ወሎ ይተባ እንደውም ጅቦች ጎጃም ጅቦች መጡብን ያሉ እነ ኮሮን ደምቀ ሲነገር ሰምታል ሪል ሀቅ ስነግር ነው ምትፍገመገመው አማራ ይሄ ነው ፖለቲካው ወልቃይቴው ለወልቃይት ካልተጨነቀ ፋሲል ደሞዝ ደመቀ ዘውዱን ነካችሁ ቢብሎ ትግሬው በልጦት ክበት ከሄደ እኔ ስለ ጎንደር ምን አገባኝ ለምን ባናታ ተዘቀዘቀ ይዘቅዘቀ ነው ምን አገባኝ እኔ ስለ ወሎዬ እየጮህ ወሎዬው ለወሎዬ አትናገር ካለ እኔ ምን አገባኝ ተዘቅዘቀ ወሎዬ ነው እኔ ምንም ላረጋ አልችልም አማራ አይሆኑን ያቀፍኩ ከአማራ ጋር እየተራጀው ሄደ ስለዚህ ስለ ወልቃይት ራያ ተገዴ ምን ጨነቀበት አንድም ነገር የለም ትግራይ ወጣን ብሏል ስለዚህ ኮሮኔል ደምቀን የተሸከመ ጎንደሬ ምንም ማረጋ አንችልም ስለ ወልቃይት መታገል አንችልም ሌሎች አማራዎች አንችልም አገባንም ተታክሶ ቢፈልግ ይመለሰው ቢፈልግ እዚያው እንደተዋለደ ይቀጥ የለም ጌም ኢዝ ኦቨር ወልቃይት ገንዘብ ይሰበስባል ሚሊየነር ይሆናል ብቻውን ያርሳል ትግሬ ወረረ ሲል ተትግሬ ጋር መልሶ ሲጣላ አማራን ይጠራል የሚባል ነገር የለም ልክስክስ ብያለሁ ተዋልደ ተዋለ ቂጥሽን እየሰጠሽ ቂጥን እየሰጣለም እንዴ ይሆንከው ስለ ወልቃይት እኔ ምን አገባኛ አይ ምንም ማያገባን ማማራዎች ስለ ወልቃይት ምንም የሚያገባን ነገር የለም ምክንያቱም
ወልቃይቶች ትግሬን አትንኩ ብለዋል። ትግሬ አይወጣም ብለዋል። ወልቃይቶች ስለ ወልቃይት አይጨነቁም፣ ምክንያቱም ህዝባቸው ነው ትግሬ። እመነኝ፣ ድሮም ወደውት ነው ቂጣቸውን ሰጥተው ትግሬ የሆኑ ከትግሬ የተዋለዱ። ደመቀ ዘውዱ አታዩም እንዴ? ትግሬ ነው አላባቱ እኮ። ስለዚህ ስለ አንተ ወልቃይት ከዚህ በኋላ ጎጃሚው የሚሞትበት ወሎዬው የሚሞትበት ወይም ሸዋዬ የሚሞትበት ነገር የለም። እየነገርኩ ነው። ከጦርነት ማግስት በኋላ እኮ ትግራይ ወጣም ነው ያለ ራሱ ወልቃይቴው ንርስተ ተስፋዬ። ስለዚህ እነሱ እየተዋጉ ገለውን ነው የመጡ። ምን አገባን ታዲያ ስለ ወልቃይት? የቢዝነስ ማካሄጃና አማራ ራሱ ወልቃይት ይወጣው ተወጣው። ፈልገው ነው ትግሬን የተጋባው? ገና ጀርባን ይግጠብህ። ምን አገባንኝ? ትግሬን ወደው አይደለም እንዴ የተጋባው? ጠቅላላ ወልቃይት ሰው ብታዩ ግማሹ ትግሬን ወዶ ፈቅዶ ነው የተጋባው። ውሸታቸውን ነው። ትግሬ መጥቶ ጨፍጭፎን ምናምን የሚሉት አውቀው ነው። እየወደዱ ነው ትግርኛ የለመዱ። ከአውድማ ጠራጊ ትግሬ ጋር የተጋባ ወዶት ነው፣ አማራን ጠልቶ ነው። ስለዚህ አንገትክን ቢቆርጥህ እኛ ያገባን። ፋክቱ ይሄ ነው። እንደውም ከዚህ በኋላ የምቀሰቅስብህ ስለ ወልቃይት አማራ ምን አገባው ነው? ምን አገባው እስኪ ስለ ወልቃይት አማራ? የወልቃይት ሰዎች እዚህ አሜሪካን ሀገር ሚሊዮነር ናቸው። ሬዲዮ እንኳን እርዳ ስንል 5 ሳንቲም አልለገሱም። እንዲያውም እኛ ሊያጠፉን ነው ትግሬነታቸውን ይዘው። ግማሽ ትግሬ ስለሆኑ እኛን ይጠሉናል ወልቃይቶች። ምክንያቱም ግማሽ ትግሬ ያለበት እኔ ሊወደኝ ነው እንዳይወደኝ። ስለዚህ ራስ ወልቃይት የተወጣው ነው የምልህ። ሙልጭ አድርጎ ካጠፋን ትግሬ የወደድከው ትግሬ የተጋባው ትግሬ የሚያጠፋ አይመለከተንም። ጎጃሚዎች ተረጋጉ። ጎጃሚዎች ስትሄዱ ምናርሳለን ስትባሉ ጅቦች መጣችሁ ነው የተባሉ። ይሄ ነው እንዴ ለወልቃይት ትግሬ? ይሄ እኮ ፋክት ነው። ይሄ እኮ እውነት ስለምናገር ልጠላይ ትችላል። አማራ ስለ ወልቃይት ከዚህ በኋላ ምንም አያገባም። ስልጣን ስትይዝ የምናደርገው እናደርገዋለን። አሁን እኛ ወደ 4 ኪሎ ነው ማሞገስ የምንትን ማተኮር ያለብን። ስለ ወልቃይት እንዳታስብ አማራ። አይወጣም ብሏል ኮሎኔል ደመቀ ራሱ። ወልቃይት አይወጡብኝም ትግሬዎች ብሏል። ስለዚህ አያገባም ስለ ወልቃይት። መጥቶ ቢወሩ ባይወሩ ዛትስ ናት አውር ቢዝነስ። አውር ቢዝነስ ኢዝ አውር ፓላስ። የእኛ ቢዝነስ 4 ኪሎ ነው። ከአራት ኪሎ በኋላ እኛ የምናደርገውን ወልቃይት እናውቃለን። ዋናት ኤክስፕሌን ሂር። ማንም ሰው እዚህ ኤክስፕሌን ማድረግ አይጠበቅብንም ስለ ወልቃይት። ወልቃይት ግን ወልቃይት ይወጣው። ስለ ወሎ ሞት የወሎ ሰው ይወጣው በቃ። ምክንያቱም ወሎየው ቲክቶክ ላይም እስክስታ ነው። አታየውም እንዴ ተፈራማሞ? ስለ ወልቃይት እኮ እሱ አይጨንቀውም። ስለ ወሎ ወሎየው ተፈራማሞ ምንም አልጨነቀው። ክልሉን አስወድሞ ህዋትን ልቀቀው ታርቀው ይመጣሉ እያል እምቢ ብሎ አስወድሞ ጨርሶታል። አሁን ደግሞ ከሸርሙጣ ሚስቱ ጋር ሪኩ መገላ እየተባለ ግንባታ እየተሰራላቸው ከሻቢያዎች ጋር ምን አገባን ታዲያ? ስወሎዬ ስለወሎ አልጨነቀውም። እኔ ነኝ ር ድክ እኔ ይገርመኛል። አሁን ይህን ያህል ዘመን የደከምኩት ለወሎ ነው፣ እልክት ለወልቃይት ነው። ስለዚህ አሁን ሳየው ግን የውሸት ትግል ነው የሚያደርጉት እነሱ። ወሎዬ ስለወሎ አያመው፣ ወልቃይቴ ስለወልቃይቱ ጸጥ ያለ እና ታዲያኛ ሌሎች አማራዎች ምን አገባል? ስለዚህ እኛው ምንድነው የምናደርገው? እኛ የኦሮሞማን የብልጽግና መንግስት ለመጣል መዋጋት ነው። ወልቃይት መጣ ትግሬ ምናምን ቢባል መተኮስ የለብም አማራ። ለምን ጎንደር ጫፍ እዚህ ጋር እንትን ጋር ጣና ድረስ አይመጣም? ምን አገባል? የምንሄደው የአባታችን ቤተ መንግስት ለመያዝ ነው መዋጋት ያለብን። ከዚያ በኋላ ርስታችን የት እንደሆነ እናውቀዋለን። ወልቃይቴውማ ትግሬን ወዶ ቂጡን ሰጥቶ ተዋግቶ